አንዳንድ እንዴት ነው ዩቲዩብ አይደል የሚጠፋብን ጊዜ አለ አይደል? እንደ ምን ልስራ ዛሬ ደግሞ ምን ላድርግ በሳምስ ደግሞ ምን ልልቀቅ ምናምን ብለን የምትጨናነቅበት ሰዓት ደርሼላችኋለሁ ዛሬ። ሰላም ዩቲዩብ፣ እንዴት ናችሁ? ደህና ናችሁ ወይ? ሜሮን ነኝ። ዛሬም በሌላ ቪዲዮ ተመልሼ እመጥቻለሁ። በዛሬው ቪዲዮ እንግዲህ ይዤላችሁ የመጣሁት ርዕሱ ላይ እንደምታዩት የዩቲዩብ ሀሳቦች የዩቲዩብ ቪዲዮ ሀሳቦች የሚለውን ነው። አዲስ ዩቲዩብ ከፍታችሁ ኦር ደግሞ ነባርም ኖራችሁ እንዴት ነው አለ አይደል? አንዳንድ ጊዜ የዩቲዩብ ሀሳብ ይጠፋል። እንደዚህ አይነት ቪዲዮ አልተሰራም። አሮ ነው ተሰርቶም ሊሆን ይችላል፣ እኔ ግን አላጋጠመኝም። እና ለምን ነው በውጭዎቹ አለ ይሰራሉ የዩቲዩብ ሀሳቦች ምናምን ብሎ፣ ግን አማርኛ ቪዲዮ እንደዚህ አይነት አላየሁኝም። እና ለምን ይህን ሀሳብ ይጀምጣም ብያሰብኩኝ። እንዴት ነው አንዳንዴ እየጠፋል አይደለ? ዩቲዩብ ቪዲዮ ሀሳቦች ለምትፈልጉ ይሄ ምርጥ ምርጥ ቪዲዮ ነው። እና እስከ መጨረሻው ድረስ ተከታተሉ። እናንተ የሚጠበቀው እንግዲህ ሰብስክራይብ ላይክ እያረጋችሁ እስከ መጨረሻ ድረስ መከታተለው። ባይ ዘ ዌይ ሰብስክራይብ ካረጋችሁ በኋላ የደውል ምልክቷን መጫን አትርሱ። አይገስ ብዙ ጊዜ ብዙዎቻችሁ ማለት ነው የምለቃቸው ቪዲዮዎች ቶሎ ቶሎ አይደርሷችሁም። እሱም ለምንድን ነው የደውላ ምልክቱን ስለማትጫኑ ነው። እና ሜክ ሹር አሁን እዚሁ ጋር እያየኋችሁ የደውላ ምልክት ተጭናችሁ ከላይ ኦል የምትለዋለች አለ፣ እሷን የመጀመሪያዋን እንኳት። እና አሁን ቀጥታ ምንም ወሬ ሳላበዛ ወደ ቪዲዮ። አሁን የምነግራችሁ ነገሮች ራሱን ራሱን እንኳን ባታደርጉት እንዴት ነው የተወሰነ ሀሳብ ይሰጣችኋል። ኦኬ ለካ እንደዚህም አለ ኦር ደግሞ እንዴት ነው ከዛ ጋር የተገናኘም አይነት ሀሳብ ይመጣላችኋል በሚል ነው። እና እኔ እያሰብኳቸውን ነው የምነግራችሁ። ራሱ ራሱንም ባታደርጉት ነው እንዴት ነው ያን ያህል ደግሞ የተካበደም አይደለም፣ ግን እንዴት ነው። ለማንኛውም ወሬ አላብዛ፣ ሜሮን ቀጥታ ወደ ዝርዝሩ እንግባ። እሱ በመጀመሪያ ደረጃ ብዬ ያስቀመጥኩት ምን መሰላችሁ፣ አንድ ቀን ከኔ ጋር የሚል ርዕስ ያለው ነው። እና ደግሞ አንድ ሳምንት ከኔ ጋር ብላችሁም መውሰድ ትችላላችሁ። ለምሳሌ አንድ ቀን ከኔ ጋር ጠዋት ተነስታችሁ ከዛ የምታረጉትን ነገር ነው የተለየ ለቪዲዮ ብላችሁ የተለየ ነገር ላጨማምሩ ትችላላችሁ። እንዴት ነው በቃ አንድ ቀን ሙሉ የምታደርጉት ጠዋት ተነስታችሁ ቁርስ መስራት ሊሆን ይችላል። ከዛ በኋላ ስራ የምትሄዱም ከሆነ ስራ፣ ትምህርት ቤትም ከሆነ ትምህርት፣ ቤት ውስጥ የምትውሉ ከሆነ ቤት ውስጥ የምታደርጉትን ነገር ደግሞ አንድ ሳምንት ከኔ ጋር ብላችሁ በሳምንት ውስጥ ሙሉ ሳምንቱን ሰባቱንም ቀን ላይ ፊልም ማድረግ ላይ ይጠበቀባችሁ ይችላል። ገባችኋል? የተወሰኑትን ዋና ዋና ለዩቲዩብ ይሆናል ብላችሁ የምታስቡትን ቪዲዮዎች እንዲሰብስባችሁ ከዛ አንድ ሳምንት ከኔ ጋር ሳምንት ይህን ይመስላል ምናምን ብላችሁ እንደዚህ አይነት ቪዲዮ ልትሰሩ ትችላላችሁ ማለት ነው። በሁለተኛ ደረጃ ደግሞ ያስቀምጡት ከዚህ ጋር ይያያዛል አሁን እንደምነግራችሁ ማለት ነው። ምን ይላል መሰላችሁ? ቀን ውስጥ ምን በላው የሚለው ነው። ክብደትን ለመቀነስ የምታደርጉትን ጥረት ለማሳየት ሊሆን ይችላል፣ ኦር ለመጨመር ሊሆን ይችላል፣ ኦር ምን አይነት ጤነኛ ምግብ እየበላሁ ነው አይነት ነገር ሊሆን ይችላል። እና ኦር ደግሞ እንዴት ነው ዳይት ላይም እንደዚህ አይነት ነገር ሊሆን ይችላል። ሶ በዛ ሀሳብ መሰረት በቀን ውስጥ ምን በላው ወራይት እንዴ እንዴት ነው በአንድ ቀን ውስጥ ምን በላው የሚለው እንደዚህ አይነት ቪዲዮ ልታሳዩ ትችላላችሁ ማለት ነው። ሶስተኛ ምን መሰላችሁ? ስኪን ኬር ሩቲን የቆዳችሁን የፊታችሁን እንዴት እንደምትንከባከቡ የሚያሳይ ቪዲዮ በጠዋት ማድረገው ነገር ብላችሁ አንድ ቪዲዮ ልትሰሩ ትችላላችሁ። ኦር ደግሞ የጠዋትና የማታ ስኪን ኬር ሩቲን ምን ይመስላል የሚለው ልትሰሩ ትችላላችሁ። በዛውም በዚህ በሶስተኛው በስኪን ኬር ሩቲኑ ርዕስ ላይ ማለት ነው እናንተ ተጠቅማችሁት የወደዳችሁት እና ደግሞ ለሌላ ሰው ሪኮመንድ ባደረገው ያን ሰው ይጠቅመዋል ብላችሁ የምታስቡትን ፕሮዳክትን በዛው ሪቪው ታደርጋላችሁ፣ ሰጅስት ታደርጋላችሁ ለሰው። ከዚህ ጋር በተያያዘ በአራተኛ ደረጃ ደግሞ አንቦክሲንግ ቪዲዮ መስራት ትችላላችሁ። ኦንላይን ሾፕ አድርጋችሁ ሊሆን ይችላል ገዛችሁትን እቃ አብራችሁ ከሰብስክራይበሮቻችሁ ጋር ከቤተሰቦቻችሁ ጋር ማለት አብራችሁ ትከፍታላችሁ። ያ ደስ ይላል አይደለ? እዛ ከሾፒንግ ሳንወጣ ሾፕ ዊዝ ሚ እንደዚህ አይነት ቪዲዮ ለምን አሰሩም? ቀላል እኮ ነው። ልብስ ለመግዛት ልትወጡ ትችላላችሁ፣ ጫማ ለመግዛት ልትወጡ ትችላላችሁ። ኦር ለምን የግሮሰሪ እቃ ለምን አይሆንም? ሱፐርማርኬት ልትወጡ ትችላላችሁ። ኤኒቲንግ ካሜራ ለመግዛት ኦር ስልክ ለመግዛት ኤኒቲንግ ሾፕ የምታደርጉትን ነገር ሾፕ ዊዝ ሚ ብላችሁ ለምን ሰብስክራይበሮቻችሁን አስከትላችሁ ለምን ሾፕ አታደርጉም? በዛውም የእቃ ዋጋ ምን ይመስላል፣ ኳሊቲው ምኑ ምኑ የሚለውንም ሪቪው ታደርጋላችሁ ማለት ነው። አዎ ይሄኛው የቀጣዩ ስንተኛ ነው ያልኩት? እናንተ ቆጠሩት ብቻ ተዛረኛው አምስተኛ ወይ ስድስተኛ ለቀጣይ ሌላ አይዲያ ይመጣላችኋል። ይሄኛው ፕሮዳክት ሪቪው ቪዲዮ ለምሳሌ የገዛችሁት ስልክ ሊሆን ይችላል፣ ኦር ካሜራ ሊሆን ይችላል፣ ኦር ልብስ ሊሆን ይችላል፣ ማንኛውም ነገር ምግብ ሊሆን ይችላል። የሆነ ሬስቶራንት ሄዳችሁ አዲስ ለምሳሌ አሁን
ምንም ሞክራችሁት የማታውቁት አይነት ምግብ ሊሆን ይችላል እሱን ሪቪው ማድረግ ቀምሳችሁ ሬት ማድረግ እንደዚህ አይነት ቪዲዮ አሁን በጣም እየተሰራ ነው መቅጠር ትቻለሁ እንደምታውቁት እናንተ ቁጥሩን ትረስቻለሁ ስንት ቁጥር ላይ እንዳለው በሌላኛ ደረጃ ደግሞ ምን ሐሳብ መጣለኝ መሰላችሁ ዋሽ ዴ ጸጉሬን ስታጠብ በተለይ ለሴቶች ጸጉሬን ስታጠብ ጸጉሬን የጸጉር መታጠቢያ ቀን ብላችሁ እንዴት ነው ጸጉራችሁን እስከመታጠባችሁ ወይስ የምታረጉትን ነገር የምትጠቀሙትን ፕሮዳክት እንደዚህ ገባችኋ ለእናንተ የሚጠቅም እንዴት ነው ለእናንተ ሲምፕል የሚመስላችሁ ነገር ለሌላ ሰው በጣም ሊጠቅመው ይችላል ሶ በዛውም ደግሞ ለምን ሰልፍ ኬር ዴይ ለምን ብላችሁ አሰሩ ብያሰብ ስፓም ምትሄዱ ከሆነ ለምን ጥፍራችሁ ልትሰሩ የምትወጡ ከሆነ ጸጉራችሁን አለ አይደለ ኦር ደግሞ ቤት ውስጥም ገላይን ስታጠብ የማረጋቸው ነገሮች ምናምን እንዴት ነው ሰፋ አርጋችሁት ለታስቡት እና ለሰሩ ትችላላችሁ ብያስብ በሌላው ደግሞ ጌት ሬዲ ዊዝ ሚ ከኔ ጋር አብረን እንዘጋጅ የሚል ቪዲዮ ነው የሆነ ቦታ ስትሄዱ ለምሳሌ ዴቲንግ ሊሆን ይችላል ኦር የሆነ ሰርግ ሊሆን ይችላል ስፔሻሊ እንደዚህ ለትልቅ ዝግጅት ኦር ደግሞ ልደት ሊሆን ይችላል ኦር የበዓል ቀን ሊሆን ይችላል በምትዘጋጁበት ጊዜ ሙሉን እንደዚህ አይነት ቪዲዮ መስራት ትችላላችሁ ሜካፓችሁን ስትሰሩ ጸጉራችሁን ስትሰሩ ልብሳችሁን ስትመርጡ ልብሳችሁ እስከምትወጡ ድረስ ያለውን ቪዲዮ ሰርታችሁ አንድ ቪዲዮ መስራት ትችላላችሁ ማለት ከዛ ደግሞ travel vlog የሆነ ቦታ ስትሄዱ ከሀገር ስትወጡ ሊሆን ይችላል ኦር ከከተማ ወጣ ስትሉ እንዴት ነው ደብረ ዘይት ሊሆን ይችላል ቀነው ምን ነገር ማይጠብቅብኝም travel vlog በጣም በጣም የሚወደድና ሰው ሁሉ የሚያየው ነው so travel vlog ቀደም ረስተው what i eat in a day አቀን ውስጥ ምን በላው ከሚለው ቪዲዮ ጋር ተያይዞ ደግሞ ሌላ ሐሳብ መጣለኝ ምን መሰላችሁ አብረን እናብስል የሚል ምግብ ስሰሩ ስፔሻሊ የምትወዱት ምግብ አሰራር ኦር ደግሞ ለየት ያለ እንዴት ነው ሌላ ሰው ላያቀው ይችላል ብላችሁ የምትገምቱት ግን እናንተ እንዴት ነው የምትሰሩት ምግብ አሰራር ካለ ከኔ ጋር እናብስል ብላችሁ ሬሲፒ ብላችሁ እንደዚህ አይነት ቪዲዮ የምግብ አሰራር ቪዲዮ መስራት ይችላልላችሁ ማለት ነው። እንዴት ክብደት ቀነስኩ ኦር ደግሞ ክብደት ለመጨመርም እንትን ምትሉ ካላችሁና ከጨመራችሁ እንዴት ክብደቴን ጨመርኩ የሚል ቪዲዮ መስራት። ለዛሬ በስተመጨረሻ ያያስኩ ሊስት ምን መሰላችሁ ቻሌንጅ የሆነ ቪዲዮ እራሳችሁን ቻሌንጅ የሚያደርግ ለምሳሌ ለአንድ ሳምንት ጠዋት 11 ሰዓት መነሳት በኢትዮጵያ አቆጣጠር ኦር ለአንድ ወር ሊሆን ይችላል ኦር ደግሞ ዳይትም ሊሆን ይችላል ለአንድ ወር ስኳር ነክ ነገር አለ መብላት ኦር ገባችሁ እናንተን ቻሌንጅ የሚያረጋችሁ ነገር በዛው ቪዲዮ እየሰራችሁ በዛውም ለእናንተም እንዴት ነው ጥሩ ነገር ያረጋችሁ ለራሳችሁ ገባችሁ አባባሌ ሰው እንደዚህ አይነት ቪዲዮ ይጠቅማችኋል በያስባለሁ ሶ ለዛሬ እንግዲህ ይላችሁ የመጣውት የቪዲዮ የዩቲዩብ ቪዲዮ ሐሳቦች ይሄን ይመስላል አንዳንዶቹን ሰርቻችኋለሁ አንዳንዶቹን ገና ለመስራት እኔም እያሰብኩኝ ነው በጣም በጣም ቢዚ ስለሆንኩኝ ነው ቶሎ ቶሎ ቪዲዮ ማለቀላችሁ ግን ካሁን በኋላ እንደምን ራሴን እያጣበኩኝ ቶሎ ቶሎ ቪዲዮ ለመልቀቅ አስቤያለሁ ከናንተ የሚጠበቀው ላይክ ሼር ሰብስክራይብ ማድረግ እንዳትረሱ በቀጣይ ቪዲዮ እስከማገኛችሁ ድረስ ለዛሬ ሜሮን ነበርኩ ባባይ ቻው